ስጥልኝ ተመስገን፣ እንደምናመሸህ። አመሰግናለሁ። በዛሬው የዘጠነኛ መደበኛ ጉባኤ በአማራ ብሔራዊ ክልል ምክር ቤት በርካታ ጉዳዮች ተነስተዋል። ቀደም ብለህ እንደጠቀስከው የክልሉ ጠቅላይ ፍርድ ቤት የስድስት ወራት የ2010 በጀት ዓመት የስራ አፈጻጸም ሪፖርት ቀርቧል። ከዚህም ባሻገር የክልሉ ዋና ኦዲተር መስሪያ ቤት የ2009-2010 በጀት ዓመት በስድስት ተቋማት ላይ የተደረገ የክዋኔ የኦዲት ሪፖርት ቀርቧል። ተቋማቱ የመጀመሪያ ጎንደር ፖሊቴክኒክ ኮሌጅ ነው። በዚህ ኮሌጅ ውስጥ እንግዲህ ኦዲት የተደረገባቸው ተቋማት ስድስት ይሁኑ እንጂ ለዚህ ሪፖርት የመጡ ጉዳዮች በእድገት ተኮር የተያዙና በመንግስት ትኩረት የተሰጣቸው ጉዳዮች ተለይተው ነው የመጡት። በጎንደር ፖሊቴክኒክ ኮሌጅ ማለት ነው የስልጠና መሳሪያዎችን የተመለከተ ብሎም የሰልጣኞችን ስራ ፈጠራና የስራ ትስስር የተመለከተ ነጥብ ነበር የተነሳው። በዚህ ዘርፍ እንግዲህ በኮሌጁ በርካታ መሳሪያዎች የሰልጣኞችን አቅም ለማሳደግና ተግባራዊ ልምምድ ለማድረግ የተገዙ ቢሆንም እነዚህ መሳሪያዎች የሚገዙት በውጭ ምንዛሬ ቢሆንም ግን አገልግሎት ሳይሰጡ ተተክለው አገልግሎት የማይሰጡ አሉ። እንዲሁም ደግሞ ሳይተከሉ በማከማቻ መጋዘን ውስጥ የሚገኙ እንዳሉ የኦዲት ሪፖርቱ ያሳያል። ከዚህም ውጭ የሰልጣኞች የስራ ፈጠራ ትስስርም እንዲሁ ክፍተት እንዳለበትና በተለይ ደግሞ ዞኑ የጎንደር ከተማ አስተዳደር የቴክኒክና ሙያ ኢንተርፕራይዝ መምሪያ ክትትል እንደማያደርግበት የተገለጸበት ሁኔታ አለ። ሌላው የእንስሳት ሀብት ልማት ማስፋፊያ ኤጀንሲ ነው። ይህ ኤጀንሲ በርካታ ተግባራትና ኃላፊነቶች ቢኖሩትም የእንስሳት ሕክምና የሚውሉ መሳሪያዎችን አያያዝ አጠቃቀም ብሎም ደግሞ የእንስሳት መድኃኒት ቤትን ፈቃድ የተመለከተ እንዲሁም ቁጥጥሩን የተመለከተ ኦዲት ነው የተደረገው የቀረበው። በዚህ ኦዲት በርካታ ክፍተቶች ታይተዋል። በተለይ ደግሞ የእንስሳት መሳሪያዎችን ሕክምና የሚውሉ መሳሪያዎች በጤና ኬላዎችና በጤና ጣቢያዎች የሚገኙትን ማለት ነው በአግባቡ አለመያዝ፣ ስራ ላይ አለመዋል የመሳሰሉ ክፍተቶች ታይተዋል። ከዚህም ውጪ የመድኃኒት ቤት ፈቃድ አሰጣጦች ላይ ችግሮች አሉ። ለእንስሳት ጤና እጅግ ጉዳት የሚያመጡ እክሎችን ሊያስከትል እንደሚችል ነው የተገለጸው። ያለ ባለሙያ መድኃኒቶች የተሸጡባቸው ቦታዎች እንዳሉ ተጠቁሟል። ይህ የኦዲት ግኝት እንግዲህ የክልል ተቋሙን ስያሜ ያዝ እንጂ በቀበሌ በወረዳ በተመረጡ ቦታዎች ላይ ነው የኦዲት ክዋኔው ሪፖርት የተገለጸው። እንዲሁም ደግሞ የአማራ ደን ኢንተርፕራይዝ የችግኞች እና ችግኝ ጣቢያዎችን የተመለከተ ሪፖርት ነው የቀረበው። የመንገድ ትራንስፖርት ቢሮ እንዲሁ የሁሉ አቀፍ የገጠር መንገድ ተደራሽነት ፕሮግራም ዩራፕ ላይ ነው ትኩረቱን ያደረገው። በዚህ ተጀምረው ያልተጠናቀቁ መንገዶች፣ ያልተጀመሩ መንገዶች እንዲሁም ደግሞ ፋይዳቸው መጨረሻ የግንባታቸው ሳይጠናቀቅ ተረክበው ነገር ግን የሚቀሩ ኪሎ ሜትር ያላቸው መንገዶች ላይ የሀብት ብክነት እንዳለ ነው የተገለጸው። ከዚህም ባሻገር መንገዶችን የሚገነቧቸው ማህበራት ወይም ደግሞ የአማካሪ ማህበራት ላይም ክፍተቶች የታዩበት ሁኔታ አለ። ሌላው የጤና ጥበቃ ቢሮ ነው። ይህ በጉልህ በኋላም የተገመገመ ነው። በምክር ቤት አባላት አስተያየቶች የተሰጡበት ነው። በዋነኝነት የመሳሪያዎች ግዢ ከነ መለዋወጫው አለመሆን እንደ አንድ ክፍተት ታይቷል። ትልልቅ መሳሪያዎች በሆስፒታሎች የሚገኙ መሳሪያዎች መጥተው መለዋወጫ ስለሌላቸው አገልግሎት እየሰጡ እንዳልሆነ የተገመገመበት ሁኔታ አለ። የሕክምና መሳሪያዎች፣ መድኃኒቶች፣ ኬሚካሎች እና ሌሎችም ቁሳቁሶች እንዲሁ በተገቢው አቀማመጥ ያልተያዙ ተገቢውን ጥቅም እየሰጡ ያልሆኑበት ሁኔታ እንዳለ ኦዲቱ በተደረገባቸው ሆስፒታሎች ታይቷል ማለት ነው። ሌላው የአደጋ መከላከልና ምግብ ዋስትና ፕሮግራም ማስተባበሪያ ጽህፈት ቤት ነው። የተጠቃሚዎች ወቅታዊ ሁኔታና ልየታ ላይ ትኩረት ያደርጋል። በተለይ ፍትሐዊ ልየታ ነበር ወይ በእነዚህ ተጠቃሚዎች ላይ የሚለውን ትኩረት ያደረገ ነው። በእነዚህ ተቋማት ላይ የተገኘው የኦዲት ሪፖርት ይህንን ነው የሚመስለው። እንግዲህ የምክር ቤት አባላት ውይይት አድርገውበታል። በዚህ ውይይትም ምላሽ የሰጡ የተቋማቱ ኃላፊዎች ችግሩን ተገንዝበነዋል፣ አውቀነዋል፣ ነገር ግን የጊዜ የገንዘብና የአጋር አካላትን ድጋፍ የሚጠይቅ ነው ብለው ነው ያሉት። በተለይ የምክር ቤት አባላት በያሉበት ቀበሌና ወረዳዎች፣ ዞኖች ድጋፍና ክትትል ሊያደርጉ ይገባል። ቋሚ ኮሚቴዎችም በተመሳሳይ ነው ሀሳብ የተሰጠው። ሌላው ከማምሻውን እንግዲህ የክልሉ ስራ አስፈጻሚ ተቋማት ሪፖርት በክልሉ ርዕሰ መስተዳድር አቶ ገዱ አንዳርጋቸው ቀርቧል። ይህ ሪፖርት ነገ ሰፊ ውይይት እንደሚደረግበት ነው የሚጠበቀው። ከዚህም በኋላ ከሰዓት በኋላ ማለት ነው ነገ ሌሎች አዋጆችም የሚጸድቁ አዋጆች እንደሚኖሩ ይጠበቃል። ተመስገን። መልካም። ራሄል ፍሬው ከባህር ዳር አመሰግናለሁ።
በአማራ ክልል ሰሜን ጎንደር ዞን የሚገኘው የደባርቅ ዩኒቨርሲቲ ተመረቀ። ዩኒቨርሲቲው የክልሉ ርዕሰ መስተዳደር ገዱ አንዳርጋቸውና የትምህርት ሚኒስትሩ ዶክተር ጥላዬ ጌቴ በተገኙበት ነው የተመረቀው። ከአራት ወራት በፊት 1200 ተማሪዎችን ተቀብሎ በ17 የትምህርት አይነቶችና በአራት ኮሌጆች ትምህርት እየሰጠ የሚገኘው የደባርቅ ዩኒቨርሲቲ ለአካባቢው ህብረተሰብ የከፍተኛ ደረጃ ትምህርትን ተደራሽ ያደርጋል ነው የተባለው። ዩኒቨርሲቲው ማህበረሰብ ተኮር ስራዎችን በማከናወን የጎላ አስተዋጽኦ ያበረክታል ተብሏል። የደባርቅ ዩኒቨርሲቲ ለመማር ማስተማር ስራ አስፈላጊ የሆኑ የቤተ ሙከራና ሌሎችንም የትምህርት ግብዓቶችን እያሟላ ሲሆን በቀጣይ ዓመትም የትምህርትና ስልጠና ዘርፎችን በማስፋት ተጨማሪ 10 የትምህርት አይነቶችንና አንድ ኮሌጅ ለመክፈት መዘጋጀቱን ነው ሪፖርተራችን ይሄ ነው ዋጋቸው የዘገበው። ሱሰኝነትና የአደንዛዥ እጽ ተጠቃሚነትን ለመከላከል የአጋር አካላት ተሳትፎ ሊጠናከር እንደሚገባው የጤና ጥበቃ ሚኒስቴር አሳሰበ። ለሱስ ተጠቂ የሆኑ ዜጎችን ካለባቸው ችግር ለማውጣት አገልግሎት በሚሰጡ ማዕከላት ውስጥ ችግሩ መከሰቱ ደግሞ እንዲባባስ አድርጎታል ነው የተባለው። በዚህ ጉዳይ ላይ ሀብታሙ ደባሱ ዝርዝር አለው። ገመቹ ወርቁ የ18 ዓመት ታዳጊ ወጣት ነው። ከዓመት በፊት ከጎጁ ዞን ቀርጫ ወረዳ ተነስቶ አዲስ አበባ የገባው። የብረት ብየዳ ባለሙያ የሆነው ገመቹ አዲስ አበባ እርሱ እንዳሰበው አልሆነችለትም። ሕይወት አሰልች እንደሆነበት ይናገራል። ሱስ ማስተሽ ብዙም አልጠቀምም። አንዳንዴ በቃ ማታ ለብርድ ምናምን ብዬ ነው የምጠቀመው እና ጫትኑ በቃ እዚህ ነው ያገኛችሁና። ስራ ለመስራት ፍላጎት ቢኖረውም በተያዥና በሌሎች ምክንያቶች ስራ ማግኘት ባለመቻሉ ከአምስት ወር ወዲህ ወደ ሱስ ገብቷል። ቀን ቀን ጫት፣ ማታ ማታ ደግሞ ማስትሽና ቤንዚን ይስባል። እኔ ግን ባለሙያ የአምስት ዓመት ልምድ አለኝ ብረታ ብረት በያድኝ እና እዚህም ስራ ፈልገ ነበረ። ተያዥ መሆንልኝ ሰው አጣሁ። ተያዥ ወይ መታወቃ የለኝም። መታወቃ ብንሆን ገብቼ እሰራለሁ። ማሰራኝ ሰው ስላጣሁ ነው። እንደ እርሱ ሁሉ እነዚህ ወጣቶች በተለያየ ምክንያት ለጎዳና ሕይወት ተዳርገዋል። በሱስም ተጠምደዋል። በአዲስ አበባ ዋና ዋና መንገዶች በመኪና ወይም በእግር ጉዞ ለተመለከተ ብዙ ሕፃናትና ወጣቶች ለሱስ ተጋልጠው ይገኛሉ። አስተዋይና ማህበራዊ ኃላፊነቱን የሚወጣ አካል ባለመኖሩ የዜጎች ሕይወት ለከፋ አደጋ እየተጋለጠ ነው። ወጣቶችና ህጻናት ከሱስና ከአደንዛዥ እጽ ተጠቃሚነት እንዲወጡ ማዕከላት በሚፈለገው ደረጃ ያለመኖርና አገልግሎቱ ተከታታይ ያለመሆን ሱሰኝነትን ለማዳን የሚደረገውን ጥረት ፈተና ላይ ጥሎታል። ለምሳሌ አንድ ስርዓት የሆነ ወጣትን የወሰድን እንደሆነ በዚህ ችግር ውስጥ ያለ ያንን ወጣት ወደ ተሃድሶና ወደ ሙያ፣ ወደ ክህሎት ስልጠና፣ ወደ ስራ እስከ ማሰማራት ደረጃ መሄድ አለበት አገልግሎቱ እንጂ በአንድ ተቋም ውስጥ አስገብቶ በሕክምና አገልግሎት እርዳታ እንዲያገኝ አድርጎ ከዛ ተቋም እንዲወጣ ማድረግ ያለበትን ነባራዊ ሁኔታ ምናልባትም ወደዛ ችግር እንዲገባ ያደረገውን መንስኤ ስላላቀረፍ ነው መልሶ ወደዛው የመግባት አለ። ስለዚህ በተደጋጋሚ የሚያገረሽባቸው ወጣቶች መሰረታዊው ችግራቸው ስላልተፈታ ነው እንጂ የሕክምናው አገልግሎት ውጤታማ አለመሆኑ አይደለም። ይህንንም ችግር ለመቅረፍ የጤና ጥበቃ ሚኒስቴር ከአጋር አካላት ጋር ሱሰኝነትን ለመከላከል የሚያስችል የባለድርሻ አካላት ውይይት አድርጓል። ይሁን እንጂ በመልከታችን አብዛኞቹ ታዳጊዎች ከሱስ መውጣት ቢፈልጉም የሚደግፋቸው ተቋማት ባለመኖሩ አሁንም ሱስ ውስጥ ናቸው። በዚሁ የአደንዛዥ ተጠቃሚነትና ሱሰኝነት ላይ በተመለከተ ተጨማሪ መረጃ ሊሰጠን ሀብታሙ ደባሱ ስቱዲዮ ተገኝቷል። እንደምናምሽታል ሀብታሙ። እንደምናምሽ ተመስገን። እንግዲህ በዜናው ላይ እንዳየነው በተለይ ሱስ ተጠቂ የሆኑ ዜጎችን ካለባቸው ችግር ለማውጣት የሚቋቋሙ ማዕከላት ውስን መሆን ይህን ችግር በቶሎ ለመፍታት ወይም በሚፈለገው ደረጃ መፍትሄ ለማምጣት አስቸጋሪ እንደሆነ ነው የተጠቀሰው። ወደዚህ ነጥብ ከመምጣታችን በፊት ወደ አደንዛዥ እጽና የሱስ ተጠቂነት እንዴት አድርገው ነው ሰዎች ወደዛ የሚሄዱት? ምንድን ናቸው ወደዛ የሚገፋፋቸው? አንተም ደግሞ በዚህ ችግር ውስጥ ያሉ ወጣቶችንም ታዳጊዎችንም በተለያየ ህብረተሰብ ክፍሎችንም የማየት እድሉ ነበረ እና ከዚህ አንጻር ስታየው ምን አሉ የሚለው ነው። አመሰግናለሁ ተመስገን። በዋናነት እንግዲህ ወደ ሱስ የሚያጋለጡ ምክንያቶች ምንድን ናቸው የሚለውን ስንመለከት እንግዲህ ከማህበራዊ እድገት ጋር ከከተሜነት መስፋፋት፣ የከተሞች እድገት ጋር በተገናኘ ይህ እድገት የሚያመጣው አንደኛው ነገር ነው።
አነስተኛ ከተሞች ወደ ከፍተኛ ከተማ በሚሸጋገሩበት ቁጥር መጠን በዛው መጠን ደግሞ በተለያየ ምክንያት ሰዎች ወደ ሱስ የሚገቡበት አጋጣሚ አለ። በሀገራችን እንኳን سنመለከት በተለይ በዋና ዋና ከተሞች በተለይ አዲስ አበባ ከተማን سنመለከት በብዛት እድሜያቸው ከ12 በአማካኝ እስከ 29 የሚሆኑ ወጣትና ታዳጊዎች ለሱስ ተጋላጭ ሆነው እንመለከታለን። በዋናነት እንግዲህ እነኚህ ሰዎች እነኚህ ወገኖቻችን ወይም ዜጎችን ከዚህ ሱስ ለማውጣት አውንታዊ የሆነ አስተሳሰብ እንዲያራምዱ የክህሎት የማማከር የተለያዩ ነገሮች ድጋፍ ማድረግ ያስፈልጋል። በዋናነት እንግዲህ ሱሰኝነት በሽታ ነው ማለት ይቻላል። የጤና ባለሙያዎችንም ለማነጋገር ሞክር ያለው ሱስ አምጪ የሆኑ ምክንያቶችን አደንዛዥ እጾችን ቤንዚን፣ ጫት፣ ሲጋራ ሌሎችም ነገሮች የሚጠቀሙ ወጣቶችን በማዕከላት በማሰባሰብ ከዛ ችግራቸው እንዲወጡ ማድረግ ተገቢ ነው። ሱስ የሚያስዙ መድኃኒቶች አሁን ተመልክተን ከሆነ አዲስ አበባ አካባቢ በብዛት በዋና የትራፊክ መቆጣጠሪያ መኪናስ ሰዎች በሚሄዱበት ወቅት ህፃናቶቹ ድጋፍ ይጠይቃሉ። ሳነጋግራቸው መንገድ ላይ ምንድነው እንፈልጋለን ከዚህ ካለባቸው ችግር በቀላሉ በመውጣት ልክ እንደማንኛውም ማህበራዊ ህይወታቸውን አምራች ዜጋ ለመሆን ጽኑ ፍላጎት አላቸው። ነገር ግን በማዕከላትም ገብተው እንደገና ወደ ሱስ ውስጥ የገቡ ሰዎችንም አግኝቻለሁ። ሐዋሳ አፋር ላይ ላንዶር የማገገሚያ ማዕከላት ወይም የታድሱ ማዕከላት ላይ በጤና ባለሙያዎች ድጋፍ ከተደረገላቸው በኋላ ከወጡ በኋላ ያለው መስተጋብር ወደ ስራ ስለማይሰማሩ ወደ ሱስ የመግባት ሁኔታ አለ። ስለዚህ ለአደጋ ተጋላጭ ሆኖ የበሰብ ክፍሎችን የጎዳና ላይ ህይወት የሚኖሩ ወገኖቻችን ሰፊ ክትትል መደረግ አለበት። ይህንንም በተመለከተ የጤና ጥበቃ ሚኒስቴር ዛሬ ውይይት አድርጎ ነበር። በተለያዩ ባለድርሻ አካላት ያላቸውን ኃላፊነት ተግባር እንግዲህ የጋራ ጥረት የሴክቶራል አፕሮች ሚሉት ወይም ሁሉም ተቋማት በተቀናጀ ሁኔታ በመተባበር ሱሰኝነትን መከላከል ይቻላል። በመሆኑም ሱሰኝነት ማህበራዊ ችግር ነው። የሃይማኖት ተቋማት ልዩ ልዩ የማህበረሰብ አደረጃጀቶች በዙ ዙሪያ ሰፋ ያለ ትምህርት ማስተማር እንደሚገባቸው ተመልክተናል። እንግዲህ ሱሰኝነት በጤና በትምህርት በማህበራዊ ግንኙነት በኢኮኖሚ ብዙ የሆነ ተጽዕኖ ያሳድራል። በጋራ ልንከላከለው የሚገባ ነገር ነው። መገናኛ ብዙሃንም በዚህ ጉዳይ ላይ ማስተማር ኃላፊነታቸው ማስተማር አለባቸው ማለት ነው። አመሰግናለሁ ተመስገን። ሀብታሙ እንግዲህ በቀጣይም ጉዳዩን ስለምትከታተለው በሌላ ጊዜ እንመለስበት ይሆናል። አመሰግናለሁ። የአድዋ ፓን አፍሪካ ዩኒቨርሲቲ የጥቁር ዘቦች ታሪክ ጥልቀት ባለው ሁኔታ ምርምር የሚካሄድበት በመሆኑ ለፕሮጀክቱ መሳካት ባለድርሻ አካላት የበኩላቸውን ኃላፊነት እንዲወጡ የቀድሞ የፌዴሪ ጠቅላይ ሚኒስትር ኃይለማርያም ደሳለኝ አስገነዘቡ። ዓለም አቀፉ የአድዋ ፓን አፍሪካ ዩኒቨርሲቲ ኮንፈረንስ በአድዋ እየተካሄደ ነው የሚገኘው። አማኑኤል ገብረመድን። ዓለም አቀፍ የአድዋ የፓን አፍሪካኒዝም ዩኒቨርሲቲ ኮንፈረንስ በታሪካዊ ስፍራ አድዋ እየተካሄደ ይገኛል። ከተለያዩ የዓለማችን ክፍሎች የተውጣጡ አካላትና ጉዳዩ የሚመለከታቸው አፍሪካውያን እያሳተፈ የሚገኘው ኮንፈረንሱ በቀጣይ ለዩኒቨርሲቲው ግንባታ ሂደት ያሳልጣሉ የተባሉ አጀንዳዎች እየተመከረበት ይገኛል። የቀድሞ ጠቅላይ ሚኒስትር ኃይለማርያም ደሳለኝ የኢትዮጵያውያን በጣሊያን ላይ ድል የመቀዳጀት ሚስጥር የነበራቸው ብሔራዊ አንድነት ነው ብለዋል። We won because we were united ያሸነፍነው አንድነት ስለነበረን ነው። ያሸነፍነው የተደራጀና የታጠቀ ጦር ስለነበረን ነው። አንድ ሆነው ለእናት ሀገራቸው በአንድ ዓላማ የሚዋደቁ እንደ ምኒልክ የመሳሰሉ ስትራቴጂስቶችና ጄነራል አሉላን የመሳሰሉ ጀግና አመራሮች ስለነበሩንም ጭምር ነው። ኢትዮጵያውያን በአድዋ የተጎናጸፉ ድል በወቅቱ ለነበረው የፓን አፍሪካኒዝም ንቅናቄ የሞራል ስንቅ ሆኗል ያሉት አቶ ኃይለማርያም ደሳለኝ ድሉ የአፍሪካውያንን ጭምር ነው ብለዋል። አቶ ኃይለማርያም ድሉ የመላ ጥቁር ህዝቦች እንደመሆኑ ለፕሮጀክቱ እውን መሆን አፍሪካውያን ትብብር እንዲያደርጉም ጥሪ አቅርበዋል። We therefore call upon our African brothers and sisters ታሪኩ የጥቁሮች አኩሪ ቅርስ ነው ብለው ለሚያምኑ ሁሉ የጥቁር ህዝቦች ታሪክ ጥልቅ ምርምር የሚካሄድበት ይህ ፕሮጀክት አሁን እንዲሆን የድርሻቸውን እንዲወጡ ጥሪ አቀርባለሁ። የአድዋ ድል ቀደምት ኢትዮጵያውያን ለሉላዊነትና አዲስ ትውልድ የከፈሉት ክብር መስዋዕትነት እንደሆነ የተናገሩት የትግራይ ክልል ምክትል ርዕሰ መስተዳድር ዶክተር ደብረጽዮን ገብረ ሚካኤል ለፕሮጀክቱ እውን መሆን ክልሉ የድርሻውን ያበረክታልም ብለዋል። To fulfill the establishment of the university, the regional government is ready. ለአድዋ ፓን አፍሪካኒዝም ዩኒቨርሲቲ ግንባታ እውን መሆን ክልሉ አስፈላጊውን ድጋፍ የሚያደርግ ይሆናል።
በመድረኩ የዩኒቨርሲቲው መነሻ የማስተር ፕላን ዲዛይን ቀርቦ ውይይት ተደርጎበታል። ሁለተኛው የአዲስ አበባ ከተማ ምክር ቤት አምስተኛ አመት የሥራ ዘመን ሁለተኛ መደበኛ ጉባኤ መካሄድ ጀምሯል። በከንቲባ ድሪባ ኩማ በቀረበው የከተማ አስተዳደሩ የ9 ወራት የቀዳ ፈጻጸም ሪፖርትም በከተማ አስተዳደሩ ተጠያቂነትን፣ ሙስናና ብልሹ አሰራርን ከመከላከል አንጻር 40 አመራሮችና 216 ሰራተኞች እንደየጥፋታቸው ባለፉት 9 ወራት ተቀጥተዋል። ካሰተኛ የትምህርት ማስረጃ ጋር በተያያዘ 186 ሰዎች ራሳቸውን ያጋለጡ ሲሆን ከዚህ ውስጥም 41 ከሥራ ሲታገዱ 31 ደግሞ ከደረጃቸው ዝቅ እንዲሉ ተደርጓል። በከተማዋ የቤቶች ልማት ዘርፍ ከግንባታ አንጻር ከ130 ሺህ በላይ ቤቶች በተለያየ ግንባታ አፈጻጸም ላይ እንዳሉ ያተተው የከተማ አስተዳደሩ ሪፖርት በልማት ተነሻ አርሶ አደሮች በተፈጠረ የሥራ ዕድል 1478 ግለሰቦች ተጠቃሚ ሲሆኑ 5.9 ሚሊዮን ብር ገቢም ሰብስበዋል። ከኖች ባለፉት ወራት 1435 ችግሮች ለመፍታት ታቅዶ ወደ 990 የሚሆኑ የመልካም አስተዳደር ችግሮች መፍታት ተችሏል። ችግሮችን ለመቅረፍ የተጀመረው ጥረት እንደተጠበቀ ሆኖ የመልካም አስተዳደር ችግሮች ዘርፈ ብዙ ከመሆናቸው ባሻገር የህዝቡ አዳጊ ፍላጎት ተጨምሮበት በአንድ ወቅት ጥረት ብቻ የሚጠናቀቅ አይደለም። በመሆኑም በቀጣይ መፈታት ያለባቸው ችግሮች አጥርቶ በመለየትና ካለፉት አመታት ልምድ በመውሰድ በቀሪ ወራት በከተማችን ደረጃ በደረጃ መልካም አስተዳደር ለማስፈን በቁርጠኝነት መስራት ይኖርብናል። ከ85000 በላይ ለሚሆኑ ወጣቶችና ሴቶች እንደዚሁም ከ4000 በላይ ለሆኑ ከዩኒቨርሲቲ ተመርቀው ለወጡ 0 አመት የሥራ ልምድ ላላቸው ዜጎች የሥራ ዕድል የተፈጠረ ሲሆን በከተማዋ የመልካም አስተዳደርና ብልሹ አሰራርን ለመከላከል ጥረቶች ቢደረጉም በሰው ሀብት ግንባታ ላይ ባለመሰራቱ የተነሳ የሚፈለገውን ያህል ውጤት አልተገኘም። ተማኗሪው የሚፈልገውና የሚመኘውን ለውጥ ለማረጋገጥና ቀጣይነት እንዲኖረው ለማድረግ ብቁ የሆነ አመራርና ባለሙያ መፍጠር ብቻ ሳይሆን ለሥራ ምቹ የሆነ አደረጃጀትና የሥራ ስርዓቶች እንዲሁም ዘመናዊ ቴክኖሎጂን የሚጠቀም የመንግስት ተቋም በየደረጃው መገንባት አስፈላጊ ነው። ለዚህ ሲባል የአዲስ አበባ ከተማ ቀጣይ ልማትና መልካም ፍላጎቶችን ሊያሟላ የሚችል የአደረጃጀት ስርዓት ለመፍጠር የሚያስችል ጥናቶች ተካሂዷል። ከፍተኛ ልምድ ካላቸው የአፍሪካ፣ የኤዥያና የምዕራብ ዓለም ከተሞች ልምድ ተቀስሞ ለረጅም ጊዜ የሚቆይና በሂደትም እየዳበረ የሚሄድ ጥናት ተጠንቶ ተግባራዊ ለማድረግ የሚያስችል ህጋዊና የአሰራር ማዕቀፎች ተዘጋጅቷል። የዘገበው ሪፖርተራችን ኮሰን ብርሃኑ ነው። በአዲስ አበባ ከተማ በሰቤዝና በኮብልስቶን ማንጠፍ ስራ ላይ የተሰማሩ ወጣቶች ውጤታማ መሆናቸውን ገለጹ። የመጀመሪያ ዲግሪዋን በሲቪል ምህንድስና የተማረችው ቅድስትን ጨምሮ ከተለያዩ ዩኒቨርሲቲ በተለያዩ መስኮች የተመረቁ ወጣቶችም በዚህ ስራ እድል ፈጠራ ተጠቃሚ ሆነዋል። ከዚህ ቀደም ወጣቶቹ በኮብልስቶን ስራ ብቻ የተሰማሩ ቢሆንም አሁን ላይ የሰቤዝ ስራ እንዲሰሩ ተደርጎ ተጨማሪ ገቢ እያገኙ ነው። ከዚሁ ዜና ጋር በተያያዘ በአዲስ አበባ ከተማ አስተዳደር የጥቃቅንና አነስተኛ ኢንተርፕራይዝ ቢሮ ኃላፊ የሆኑትን አቶ ልዑል ሰገድ ይፍሩን ተጨማሪ ማብራሪያ እንዲሰጡን እዚህ ስቱዲዮ ጋብዘናል። እንኳን ደህና መጡ አቶ ልዑል ሰገድ። እንኳን ደህና ቆያችሁ። አመሰግናለሁ። እንግዲህ በአስተዳደሩ ስራ የሚፈልጉ ዜጎች ስራ ለማስያዝ በአሁኑ ወቅት ምን እየተሰራ ነው የሚለውን ጠቅለል ያለ ሀሳብ በመንደርደሪያነት እናንሳ። እንግዲህ በመጀመሪያ የስራ እድል አማራጭ መስኮችን የማጥናት ስራዎች ከተሰሩ በኋላ በከተማ አስተዳደሩም እንደዚሁም በተለያዩ ተቋማት ጥናት ከተካሄደ በኋላ ወጣቶችን የመመልመል የማደራጀት ስልጠና የመስጠትና የስራ ትስስር እንዲያገኙ የማድረግ ስራዎች እየተሰሩ ነው። በዚህም በአምስት ዘርፎች ማለትም በኮንስትራክሽን፣ በማኑፋክቸሪንግ፣ በአገልግሎት፣ በንግድና በከተማ ግብርና ዘርፍ እንደዚሁ የስራ እድል ለመፍጠር ጥረት እየተደረገ ያለበት ሁኔታ አለ። ይህን ለማፋጠን እንዲረዳን ደግሞ ሼዶችን ከህገ ወጦች የማስለቀቅ አዳዲስ ሼዶችን የመገንባት እና የመሳሰሉትን ስራ በመስራት በሁሉም መስክ ከባለድርሻ አካላቶች ጋር ተቀናይተን ለመስራትና የተሻለ ውጤት ለማምጣት ጥረት እያደረግን ያለን። ባደረግነው ክትትል እንግዲህ ያው የወጣቶችን ተጠቃሚነት ለማረጋገጥ የአዲስ አበባ ከተማ አስተዳደር ከሰቤዝ ስራው ተጨማሪ ደግሞ ገቢ እንዲያገኙ የተሰራ እንዳለ ነው ከእርሱም ለመረዳት የቻልነው። እና ሂደቱስ በምን ደረጃ ላይ ነው የሚገኘው? እንግዲህ አንዱ ያጠናነው መስክ በከተማችን ውስጥ
ወደ 700 ኪሎ ሜትር የሚሆን የኮብልስቶን ድንጋይ የማንጠፍ ስራ መስራት እንደምንችል አቅማችንን አይተናል። እንግዲህ ከዚሁ ጋር ተያይዞ ከዩኒቨርሲቲ የተመረቁ ወጣቶችን ወደ 11400 የሚደርሱ ወጣቶችን በሰቤዝ ስራ አደራጅተን በሰቤዝና በኮብልስቶን ንጣፍ በሰቤዙ ስራ የተደራጁት የስራ ተቋራጭ እንዲሆኑ አድርገን ለቀጣዩ ማለት ነው ይህን ስራ ሲጨርሱ ወደ ሌላ የሚሄዱበት የሪቮልቪንግ ፋንድ የወጣቶች የሚጠቀሙበትን እሱን በማመቻቸትና ቅድም እንዳነሳሁት ስልጠናዎችን ሌሎችን በማድረግ አሁን ቦታ የሚሰሩበት ቦታ ተሰጥቷቸው ውል ተፈራርመው ስራ ውስጥ ገብተዋል፣ ቅድም እንዳያችሁት ማለት ነው። ስለዚህ ወጣቶቻችን በተለይ ከዩኒቨርሲቲ የተመረቁ እና ሌሎችን በየደረጃው ትምህርታቸውን ያቋረጡና ስራ የሌላቸውን በስፋት ወደ ስራ በማሰማራት ላይ እንዳለን ያመለክታል ማለት ነው። መልካም። ይህ እንዲህ በዚህ እንዳለ አሁን በስራ ላይ ያሉት ተጠቃሚዎች እንዳሉ ነው። ግን ያው ሰፊ የስራ እድል ተጠቃሚ ቁጥር ከመኖሩ አንጻር አስተዳደሩ ወደ ስራው እንዳይገቡ ወይም የስራ እድሉ ተጠቃሚ እንዳይሆኑ በርካታ እንቅፋቶች አሉ። ለአብነት ያህል ለምሳሌ ገንዘብ ለማበደር መስፈርቶቹ በስተዋል፣ ቢሮክራሲው ደግሞ የተወሳሰበ ነው የሚልም ቅሬታ አላቸው እና ከዚህ አንጻር ካለው ተጨባጭ ሁኔታ አንጻር ነገሩን አፍጥኖ በርካቶች ተጠቃሚ ለማድረግ ምን እየሰራችሁ ነው? ትክክለኛ ነው ይሄኛው ቅሬታ። ይህንን መሰረት አድርገን የከተማችን አስተዳደር አሁን አገልግሎቱን የሚሰጡትን አገልግሎቶች በተለያዩ ቦታዎች ለምሳሌ ለመደራጀት አንዱ ጋር ንግድ ፍቃድ ለማውጣት ሌላ ጋር የስም ስያሜ ለማውጣት የቲን ነምበር የተለያዩ ቦታዎች የሄዱ የነበሩትን የአንድ ማዕከል አገልግሎት በየወረዳው እንዲዘጋጅ በማድረግ አገልግሎቱ በአንድ ማዕከል እንዲያገኙ ለማድረግ ጥረት እየተደረገ ነው። እንደተባለው ግን እስካሁን የነበሩትን ችግሮች እነዚህን አይተን ነው እንግዲህ ለውጥ ለማምጣት ጥረት እያደረግን ያለ ነው። ከዚህ በተጨማሪ ግን አሁን ከተነሱት በቀጣይ ያሉን ስራዎች ናቸው በርካታዎች። ለምሳሌ 132,000 የሚደርሱ ቤቶች ዛሬም የከተማ አስተዳደራችን ሪፖርት ላይ እንዳዳመጣችሁት እየተገነቡ ነው ያሉት። ወደ 30,000 የሚደርሱ አዳዲስ ወጣቶች በብሎኬት ማምረት፣ በሳኒተሪ ኢንስታሌሽን፣ ኤሌክትሪካል ኢንስታሌሽን፣ በቀለም ቅብ፣ በልስ፣ በመሳሰሉት ስራዎች በርካቶች ወደ 30,000 እንፈልጋለን። አሁን 7,000 መልምለን ስልጠና ላይ ነው ያሉት። ቀሪዎቹን ደግሞ ወጣቶቻችን በዚህ ስራ ለመሰማራት ፍላጎታቸው ከጨመረ አገልግሎታቸውን አሳልጠን በአጭር ጊዜ ውስጥ የስራ እድሉ ተጠቃሚ የሚሆኑበት እድል እንዳለ በዚህ አጋጣሚ መግለጽ በጣም እፈልጋለሁ። ይህ እንዳለ ሆኖ አሁን በስራ ላይ ያሉት ወጣቶች ከሚያነሷቸው ነገሮች አንዱ ምንድነው? የግብአት አቅርቦት ችግር፣ እንደዚሁም ደግሞ የገበያ ትስስር ነው። እየሰሩም ገበያ ከሌለ ደግሞ ያው ገቢ ማነስ ይኖራል። ከዛም በኋላ ሌላውንም ተነሳሽ ሊያደርግ አይችልም እና ከዚህ አንጻርስ የቅሬታቸው እንዴት ነው ለመፍታት ከዚህ ቀደሙ ሂደት ላይ ተምራችሁ ምን ለውጥ ለማምጣት ነው በዝግጅት ላይ ያላችሁት? ወይስ ያለቀ ነገር ካለም ቢነግሩን ባጭሩ። እንግዲህ በተለይ የኮንስትራክሽን ላይ ያለው የገበያ ትስስር አሁን በከተማዋ ባሉ ትላልቅ ፕሮጀክቶች ለምሳሌ የውሃ ፕሮጀክቶች አሉ። የፍሳሽ መስመር ቅጥያ፣ የውሃ መስመር ቅጥያ በከተማችን የመንገድ አሁን ለምሳሌ የእግረኛ መንገዶች እየተነጠፉ ነው ያሉት። ቤቶች ልማት ግንባታዎች እየተካሄዱ ነው ያሉት። የውበት የጽዳት ወዘተ ስራዎች አሉ። የገበያ ትስስሩን በተለይ ኮንስትራክሽንን ከነዚህ ጋራ የምናደርግበት ዝግጅት ያደረግንበት አለ። ትንሽ ችግሮች ያሉት ማኒፋክቸሪንግ ላይ እና ሌሎች በተወሰነ ደረጃ አለ። በንግድና በአገልግሎትም በአዲስ አበባ ዩኒቨርሲቲ ያስጠናነው ጥናት አለ። በከተማችን ዋና ዋና ቦታዎች ዘመናዊ በሆነ መንገድ የከተማዋን ጽዳት እና ደረጃውን በጠበቀ መንገድ ነገር ግን ለሕዝቡ አገልግሎት የሚሰጡ ሱቆችን የመሳሰሉት ነገሮችን በከተማው በርካታ ቦታዎች ላይ እናደርጋለን። እነኚህ የገበያ ትስስር ይሆናሉ። ከግብአት አንጻር ዋነኛው ግብአት የሚሆነው የመስሪያ ቦታ አቅርቦት ነው። ይህንን ለማቅረብ ያው በእናንተም ቴሌቪዥን እንደተላለፈው በእጣ እያስተላለፍን ያለው እጃችን ላይ ያሉትን ገንብተን የጨረስናቸው መሰረተ ልማት የጎደላቸው አሉ፣ እነሱን እናስተላልፋለን። ቀጥሎ እየገነባን ነው ያለ ነው፣ እነሱ እናደርጋለን። ብድርን በሚመለከት ከተማ አስተዳደራችንም እንዲሁም ከፌዴራል መንግስት የዚህ የተዘዋዋሪ ፈንድ አለ። ሌሎች እንግዲህ ጥሬ እቃ የመሳሰሉትን ደግሞ ከማቅረብ አንጻር በጋራ የምንሰራቸው ነገሮች አሉ። እዛ አካባቢ ትንሽ የሚያስቸግሩን ነገሮች እንዳሉ አይተናል። መልካም። አቶ ልዑል ሰገድ፣ የማጠቃለያ ጥያቄ የማደርገው ምንድነው እንግዲህ በከፍተኛ ኃላፊዎች